Mongol ang sabaratong sahay. የራብ ሀገሮችንና ወዳጆቻቸውን ፍልግዜ ታንጫጫቸዋለች ያለም ሰላም ጸርናት ይያሉ ከ60 አመታት በላይ ያሰሩባታል አሁን ደግሞ የባስሎ የኒውክለር መሳሪያ ባለቤት ስለሆነች ያባነነች አስቸግራቸዋለች ሩቅ መስራቁ ሀገር ሰሜን ኮሪያ እና አሜሪካና ጃፓን የማይቆረጥም የብረት ቆሎ የማይጨበጥ የሳት አለው ሆና ክፉኛ አስቸግራቸዋለች ሰሜን ኮሪያ ከሁለተኛው ያለም ጦርነት በኋላ የምትመራው በኡርስ በሚተላለፍ ስልጣን ነው ከጃፓን ወረራ ነጻ ወጣው ታላቁ መሪ የሚባሉት ኪም ኢል ሱንግ የሚበቃቸውን ያህል መርተው ሲሞቱ ለልጃቸው ወረሱ ተወዳጁ መሪ የሚባሉት ኪም ጆንግ ኢል ሲሞቱ ደግሞ ለአሁኑ ፕሬዝዳንት ኪም ጆንግ ኡን ገና በ29 አመታቸው ወሰንና ገደብ የሌለውን ስልጣናቸውን እንዳሻህ አድርገው ለዋወረሷቸው የሰሜን ኮሪያ የመሪነት ስልጣን የሚተላለፈው በኡርስ ነው ስላችሁ ምርጫ አይካሄድም ማለት አይደለም ጫማ በየአምስት አመቱ የሸንጎውም የመሪውም ምርጫ ይካሄዳል ግን ከሰባ አመታት በላይ ያለ ተወዳዳሪ የሚቀርቡት ኪም ኢል ሱንግና ወራሾቻቸው ብቻ ናቸው ለነገሩ ያለም ዕውቀቱን ሁሉ ሰብስቧል ከሚባል ሰው ጋር እንዴት ያለው ኮሪያዊ ሊወዳደር ይደፍራል ወጣቱንም የአባቶቻቸውን አደራ ተቀብለው እንደነሱ ሰጥለጥ አድርገው ለመምራት ቃል ገብተዋል ልክ እንደ አባቶቻቸው የሚጠሏቸውን እያስገደሉ የኒውክለር ሙከራ እያካሄዱ ሰሜን ኮሪያን የሌላ ሀገር ቴሌቪዥን እንዳያው እየከለከሉ ይራብም ዝም እንዲል እያደረጉ አደራቸውን ለመጠበቅ ብቃት ያላቸው መስሎ ታይተዋል። የኒውክለር የጦር መሳሪያ በጆንግ ኡን አይነት ያሻውን ለማድረግ ወደኋላ በማይል መሪ እዝ መዋሉ ለደቡብ ኮሪያና ለጃፓን የሌት ተቀን ጭንቀት ሆኖባቸው ሁልጊዜ ይጮሃል። እርሳቸው ደግሞ የኒውክለር ባለቤት መሆን ብቻ ሳይሆን ሙከራ ማድረጌን ማናባፉ ይከለክለኛል ብለው ያስታውሳሉ። ማዕቀብ ያደርጉባቸውም አይቆጠቁጣቸው። ኢኮኖሚውን ጦሮጦስ ቢገባም እንዲያመልካቸው ሆኖ የተቀረጸው ህዝባቸው መራቡንም በእግሩ መሄዱንም ስለለመደው አያስቸግራቸውም። ስለዚህ ፕሬዝዳንት ኡን አባቶቻቸው የበለጠ አስፈሪ ኃይል ይዘው ሀገሪቱን ይመራሉ። ኪም ጆን ኡን አሁን 34 ዓመት ሆኗቸዋል። ወላጆቻቸው የመጨረሻ ልጅ ናቸው። በስዊዘርላንድ በከፍተኛ ጥበቃ ከወንድማቸው ጋር ሆነው ተምረዋል። ፒዮንግያንግ በሚገኘው የኪም ኢል ሱንግ የጦር ትምህርት ቤትም ባጠናቀቁትም ወታደራዊ ትምህርት ጀምረው ነበር ይባላል። በነገራችን ላይ እስካሁንም ሆነ እስክጨርስ ይባላልን የማበዛባቸው ሰሜን ኮሪያ መረጃ ለማግኘት እጅግ አስቸጋሪ በመሆኑ መላምቶች ስለሚታከሉበት ነው። እርግጥ አሜሪካና አጋሮቿ ያላቋረጠ የሳተላይት ክትትል እያደረጉ ሰዎች ሲገደሉ ሳይቀር የወሰዱትን ምስል እንደ ማስረጃ አድርገው ያቀርባሉ። ቢሆንም ሀገሪቱ በከፍተኛ የሚስጥር ዋሻ እየተደበቀች ናት። ኪም ጆንግ ኢል የስልጣናቸው ወራሽ ለማድረግ ያሰቡት ትልቁ ልጃቸውን ኪም ጆንግ ኡን ነበር ይባላል። ታላቅ ወንድማቸው ወራሽነት በአንድ አጋጣሚ ተሰረዘ። ወደ ጃፓን በሐሰተኛ ፓስፖርት ለመግባት ሲሞክር ተያዘ። ድርጊቱ አሳፋሪ ተብሎ ትንሹ ኡን ለስልጣን ታጨ። አባታቸው በደዌ ሲታወቁ በየስብሰባውና በየጉብኝቱ ያስከትሏቸው ጀመር። ወዲያው የፓርቲውና የሸንጎ አባል አደረጓቸው። በአመቱ የፓርቲው ፖሊስ ቢሮ አባልና በጀነራልነት ማዕረግ የወታደራዊ ምክር ቤት ምክትል ሰብሳቢ ሆኑ። እንደ ሰሜን ኮሪያ ባሉ ሀገሮች ማዕረግ ለመስጠት እውቀትና ስልጠና ከቁጥር አይገቡም። እንደ ኡን ላለው መወለድ ወይም የስልጣን ቁልፍ ቦታ የያዘ ሰው ወገን መሆን ብቻ ይበቃል። ኡንም በዚህ መንገድ የጀመሩትን የስልጣን ሩጫ አባታቸው ሲሞቱ አጠቃለሉት። የፓርቲው ሊቀመንበር፣ የጠቅላላ ጉባኤ ፕሬዝዳንት፣ ከፍተኛ ወታደራዊ ምክር ቤት ሰብሳቢ፣ የጦር ኃይሎች ጠቅላይ አዛዥ የሚለውን ማዕረግ ሁሉ ተሰብስቦ ከአራት ዓመት በፊት ተቆለለላቸው። ይኸውም ያንሳቸዋል ተባለና የማርሻልነት ማዕረግ ተጨመረላቸው። ሰሜን ኮሪያ የማርሻልነት ማዕረግ ለመስጠት እንደ ማርሻል ሞንቲጎመሪ፣
እንደነ ማርሻል ሮሜል እንደነ ማርሻል ማካርተር ያለፉበትን የጦርነት ልምድ መደመርና መቀነስ የማይረባ ተግባር አድርጋት ቆጥራዋለች። ሰሜን ኮሪያ እንዲህ ያለ ጭቅጭቅ አትፈልግ። ባንድ ጊዜ ማርሻል ብላ ትሾማለች። ኪም ጆንግ ኡን ማርሻል ተባሉ አለና ማን አባቷ ያዘኛል ምን የጎበረበት እንዳለችው ዘፋኝ ይህ በመደረጉ ማንም አይመለከተው። በርግጥ ባንድ ጊዜ ማርሻል ለመባል የኪሚል ሱም የስልጣን ወራሽ መሆን ያስፈልጋል። የስልጣን ወራሹ ደግሞ እንኳን የጦር የኒውክለር ሙቀት ያለው ስለሆነ ማዕረጉ ያንሰዋል ተብሎ ይታመናል። ሰሜን ኮሪያ ማለት እንዲህ ያለች ሀገር ናት። ፕሬዝዳንት ኡን የስልጣን ዙፋኑን ያገኙት በውርስ ስለሆነ ከአያታቸው ጀምሮ ይሰራበት የነበረውንም ልማድ ቀጥለውበታል። ለምሳሌ በሰሜን ኮሪያ ምድር ኪም ኡን በሚል ስም የሚጠራ እንዳይኖር ተከልክሏል። እስካሁን ኡን የሚል ስያሜ ያለውን በፈቃደኝነት ስሙን እንዲለውጥ ፓርቲው አሳስቧል። ፈቃደኝነት ማለት ትርጉሟ ምን እንደሆነ የሚያውቀው ኮሪያዊ ረምን አቅብጦን እያለ ስሙን ይለውጣል። በእርግጥ የስም ለውጡ ትዕዛዝ በርሳቸው የተጀመረ አይደለም። ሀያታቸውን አባታቸውን አድርገውታል። በሰሜን ኮሪያ እንደ ጣዖት የሚመለኩትን መሪዎች የሚስተካከል አይኖርም ተብሎ በፓርቲውም በሸንጎውም በግልም በማኅበርም የተወሰነ ስለሆነ ማን ይቃወም ይችላል? ኪም ጆንግ ኡን የራሳቸው የሆነ የጸጉር አቆራረጥ አላቸው። ከጆሮአቸው በላይ ይላጩትና ከግንባራቸው እስከ ዲማቸው ያለውን ጸጉር በረጅሙ አድርገው ወደ ኋላ ያበጥቁታል። አሁን የሰሜን ኮሪያ ህዝብም የእርሳቸውን የጸጉር አቆራረጥ አይነት እንዲከተል ምክር ተሰጥቶታል። ከግንባሩ እስከ ዲማው ድረስ 2 ሳንቲሜትር አሳድግ ተብሏል። ከመንግስት የተሰጠ ምክር ደግሞ የትዕዛዝ መጀመሪያ መሆኑን ዜጎቹ አሳምረው ያውቃሉ። ስለዚህ እርሳቸው መቆረጣቸው የማይቀር ይሆናል። ኪም ጆንግ ኡን አጫሽ ናቸው። የሚያጨሱት ሲጋራ በሰሜን ኮሪያ የሚሰራው ነው። አባታቸው የማርልቦሮ ሲጋራ ተጠቃሚ ሲሆኑ ኡን ግን ከየትም ሀገር ምርጡ ሲጋራ የሰሜን ኮሪያ ነው ብለው ደምድመዋል። ባለሥልጣኖቻቸውም የሀገር ምርት የሆነውን ሲጋራ እንዲያጨሱ ነግረዋቸዋል። ኡን ተናገሩ ማለት ደግሞ ተፈጸመ ማለት ነው። ኪም ጆንግ ኡን ቁመታቸው ከሌሎቹ ኮሪያኖች ከፍ ብለው የሚታይ ክብደታቸው 120 ኪሎ ግራም እንደሚመዝን የሚነገርላቸው ጎልማሳ ናቸው። ከህዝቡ ጋር መቀላቀል የሚመርጡ ያገኙአቸውንም እጃቸውን እየጨበጡና እየቀለዱ የሚያነቃቁ ናቸው ይሏቸዋል። የጣዖት ይመለኩ የነበሩት አያታቸውን በሩቁ እጅ መንሳት እንጂ እጃቸውን መንካት አይፈቅድ ስለነበረ ኡን የሚያደርጉት ሁሉ ለዜጎቻቸው እጅግ ደንቋቸዋል። እጃቸውን ይዘው አጠገባቸው ቆመው ፎቶግራፍ መነሳት ለሰሜን ኮሪያኖቹ እንደ ተአምር የሚቆጠር ነው። ጆንግ ኡን ከአባታቸው የተሻለ ንግግር አዋቂ ናቸው ይባላሉ። አባታቸው ኪም ጆንግ ኢል ለጋዜጠኛ ቃለ መጠይቅ ሳይሰጡ ዕድሜያቸውን ጨረሱ። ሲናገሩም ቃላት የሚያደናቅፋቸው ተብታባ የሚባሉ አይነት ናቸው ይላል ወጥ ቤታቸው የነበረ ሰው። ኡን ግን ተርትረው ለመናገርና አዋዝተው ለማቅረብ ችሎታ አላቸው ይሏቸዋል። ጂኒያንን ዶንግዲል 영영한 인민군 장병들과 사랑하는 온 나라 전체의 የሰሜን ኮሪያ ህዝቦች፣ አንዳንዶቻችሁ የኢንተርኔት ገዳን መጣሳችሁን ተገዝብያለሁ። የምዕራብ ዘገባዎችንም እንደምታዩ ይገባኛል። ግን በታላቁ ሀገራችን ስም የተቀረጹትን በቀጥታ አላሳያችሁ እፈልጋለሁ። እንደ ምዕራባውያኑ መሆን አያስፈልገንም። እርግጥ ድህነት ይኖራል፣ ግን ምዕራባውያኑ ደግሞ አይደለ ቀደምቶቻቸው ሁሉ የእውቀት መጨረሻ ተለኝ ኪም ሱንግንና ወራሾቻቸው በዙፋናቸው ሲቀመጡ ጭንቅላታቸው የዓለምን እውቀት ሊሰበስብ እንደሚችል እነሱም ተከታዮቻቸውም ያምናሉ። ኡን ስልጣኑን ገና በ29 ዓመታቸው ሲቆጣጠሩ በምድር የተፈጠረውን ሁሉ ብቻ ሳይሆን የሚመጣውንም ያውቃሉ ተብሎ ይታመንላቸው። ስለዚህም ማንኛውም ባለሙያ እርሳቸው የሚናገሩትን መቀበል ብቻ ተግባሩ ይሆናል። መሬት ጠብ የማይለውን አስተያየታቸው እንዳይዘነጋም ማስታወሻ መያዝ የማንኛውም አብሮ የተገኘ ሰው ግዴታ ነው።
ጆንግ ኡን በሚጎበኙበት ስፍራ የተገኘ ማንኛውም ባለሙያም ሆነ ኃላፊ ጀነራልም ሆነ ሳይንቲስት ሐኪምም ሆነ ኢንጂነር ምክትል ማርሻልም ሆነ ሚኒስትር የሚከተላቸው ለዚህ ዓላማ የተሰራች በመትመስል ትንሽ ማስተዋሻና ስክሪፕቶ ይዞ መሆን አለበት። እርሳቸው ሲናገሩ ሁሉም በማስተዋሻው ላይ በትክክልና ያዳመጠ መጻፍ አለበት። የሚጎበኙት ሐኪም ቤት ሆኖ የሚናገሩት ስለ ሕክምና ቢሆን የጦር አዛዡ የቤት ግንባታ ኃላፊ ማስተዋሻ መጻፍ አለበት። ቢያንስ ወደ ነርሱ ሲያው ራሳቸው እየነቀነቁ የጻፉ መምሰል ይጠበቅባቸዋል። እርሳቸው ግን የማያውቁትን የማያስታውሱትም ነገር ስለሌለ ማንበብና መጻፍ ያስፈልጋቸው ሁሉም ነገር ላይ መመሪያ ማጉረፍ ብቻ ነው። የኒውክሌር ጣቢያውን ሲጎበኙ መመሪያ ይሰጣሉ። የተከተሏቸው ሳይንቲስቶችም ማስተዋሻ ይዛሉ። በፍራሽ ፋብሪካ ተገኝተው እንዴት እንደሚሰራ መመሪያ ሲሰጡም ጄኔራሉም ሳይንቲስቱም ሚኒስትሮቹም ማስተዋሻ መያዝ የግድ ነው። የሰራዊቱ ማርሻል ናቸው። በቤተሰብ ምጣኔ ላይ ግን የሚሰጡት መመሪያ እንከን የለሽ ነው ይባላል። የጦር አዛዥ ሆነው መመሪያ ይሰጣሉ። ኮንስትራክሽን ስራዎችም ላይ የሚሰጡት መመሪያ እጹብ ድንቅ ተብሎ ይደነቃል። የፓርቲው ዋና ጸሐፊ ሆነው መመሪያ እንደሚሰጡት የቤት እንስሳት ስለሚራቡበት ዘዴ የሚሰጡት መመሪያ አማራጭ የለውም ይባላል። በአጠቃላይ የሁሉም ነገር አዋቂ ሆነው ስለተፈጠሩለት የሰሜን ኮሪያ ህዝብ ያለ ሐሳብ በሰላም ኖራለሁ ብሎ ያስባል። ህዝቡም ሆነ አዳናቂዎቻቸው የሚያስቡት እንደዚህ ነው ወይም እንደዚያ እንዲያስቡ ተደርገዋል። የለቱ የሚያደርጉት የሥራ ጉብኝት በቴሌቪዥን ሰፊ ሽፋን ይሰጠዋል። እየተዳነቀ ሳቃቸው ሳይቀር ልዩ መሆኑ እየተነገረ ስብዕናቸው ከፍ እንዲል ይደረጋል። የአብራሪነት ትምህርት የላቸው፣ ግን በረዳት አብራሪው ቦታ ተቀምጠው ዋናው አብራሪው ከካሜራ ውጭ ሆኖ እርሳቸው ያበረሩ መስሎ በቴሌቪዥን ይተላለፋል። ያን ጊዜ የሰሜን ኮሪያ ህዝብም እጅግ እያደነቀ እንዲህ አይነት የሁሉ ችሎታ ባለቤት የሆነ መሪ ስላገኘ ደስ እያለው ይኖራል። ሁንና ህዝባቸው እንዲህ የሆኑ የሌላውን ዓለም ትችት ንቀው ገሽና ተገዥ ሆነው ይኖራሉ። ኪም ጆንግ ኡን ባለትዳርና የሴት ልጅ አባት ሆነዋል። አባትና ከአያታቸው በተለየ መልኩ ከሚስታቸው ጋር በየአደባባዩ አብረው ይታያሉ። አያታቸውና አባታቸው ሚስቶቻቸው ድብቅ ነበሩ። ልጆቻቸው ተደብቀው ነው የሚያሉት። የኡን እናት አርቲስት እናታቸው ሌሎችንም ሁለት ልጆች ቢወልዱላቸውም ከባለቤታቸው ከኪም ጆንግኢል ጋር አብረው ታይተው አያውቁም። ኪም ጆንግኢል ከሌሎች ሴቶችም ወልደዋል፣ ግን ሁሉም ድብቅ ናቸው። ኪም ጆንግኢል ራሳቸው ቻይና ውስጥ ሲወለዱ በድብቅ ነው። ፕሬዚዳንት ኡን ግን ወጣቷንና የት ተፈጠረች ተብላ በኮሪያውያን በውበቷ የምትደነቀውን ሚስታቸውን በአደባባይ እየያዙ መውጣታቸው ህዝቡ ደስ ብሎታል ተብሏል። ምንጊዜም የሰሜን ኮሪያ ህዝብ መሪው የሚደሰቱበት ነገር ሁሉ ያስደስተዋል ይባላል። ኪም ጆንግ ኡን ሁሉንም ስልጣን ቢወርሱም የአባታቸውን ሹማምንት ግን ሁሉንም ለመውረስ አልፈለጉም። የአባታቸውን ታማኝ ባለስልጣናት አንዳንዶቹን አንገታቸውን እየቀነጠሱ ያስገድሏቸው ወይም እያግዟቸው ጀምረዋል። በስልጣን አባቴ ወንድሜ የሚባል ቀልድ የለምና ኪም ኡንም አጎታቸውም ላይ አክስታቸውም ላይ ሰይፋቸውን መዘው ቀንጥሰዋቸዋል። ጆን ሳንቲክ የፕሬዚዳንት ኪም ኡን የእናታቸው ወንድም አጎታቸው ናቸው። የሶንግቲክ ሚስት ደግሞ የፕሬዚዳንቱ የአባታቸው ብቸኛ እህት ናቸው። ስለዚህ ሶንግቲክና ሚስታቸው ለፕሬዚዳንት ኪም ኡን አጎትና አክስት ናቸው። ሶንግቲክ በኪም ጆንግ ኢል ጊዜ የታመኑ በፓርቲውና በወታደራዊ ከፍተኛ ኮሚሽን ባለስልጣን ሆነው የተሾሙ ነበሩ። ተወዳጁ መሪ ይባሉ የነበሩት ኪም ጆንግ ኢል በሽታቸው እየጠና መሄዱን ሲረዱት ሁለተኛው ባለስልጣን አደረጓቸው። የመከላከያው ሁለተኛ ባለስልጣን ሆኑና ከዚያ በፊት ለብሰውት የማያውቁትን የጀነራልነት ዩኒፎርም ለብሰው ለህዝብ ታዩ። እንደዚያ ከስልጣን ወደ ስልጣን እየገሰገሱ የመስፈንጠራቸው ምክንያት ኪም ጆንግ ኢል ኡንን ወራሽ ለማድረግ ስለፈለጉ የእናቱን ወንድም አስተማማኝ ክንድ ለማድረግ ነው ተብሎ ተገመተ።
እውነትም ጆንጌል በህመም መስራት በማይችሉበት ጊዜ ሶንግቲንግ የሀገሪቱን መሪ ያክለው ስራውን ሁሉ ያካሂዱ የኡንም ሞግዚት ሆነው እያለማመዱ ቆዩ። ኡን የአባታቸውን አልጋ ሲወርሱም የሰራዊቱም የፓርቲውም ምክትል አዛዥ ሆነው ከዚህ በመለስ የማይባል ስልጣን ይዘው የእህታቸውን ልጅ ስልጣን እያለማመዱ ቆዩ። ኢኮኖሚውን ታድሶ ለመንደፍም የተሰጣቸውን ኃላፊነት ከነ ቻይና ጋር እየተነጋገሩ እየሰሩ ነበር። ግን ጎረምሳው ፕሬዝዳንት ስልጣን በያዙ በሁለተኛው ዓመት የጭቃ ጅራፋቸውን ተረተሩት። የእናታቸውን ወንድም ፊታቸውን አዞሩባቸው። የጸቡ መጀመሪያም እያደር ይገለጥ ጀመር። በ2005 ዓ.ም ተደርጎ በነበረ የፖለቲቢሮ ስብሰባ ሶንግቲክ ሳይጠሩ ቀሩ። ወትሮ በርሳቸው በኩል ከቻይና ጋር የሚደረገው ግንኙነትም ቀረና ሌላ ሰው ተላከበት። እንዲያ ያለው ምልክት በአምባገነኖች አካባቢ ላለ ሁሉ መልእክቱ ይገባዋል። ሶንግቲክ እየተገለሉ ነበር። ውሎ ሳያድር ቀድሞ ከሌሎች ሹማምንት ጋር የተነሱት ፎቶግራፍ ከያለበት እየተፈለገ የሚሰረዝ ሆነ። ቴሌቪዥንም የእርሳቸውን ምስል ከመካከሉ እየሰረዘ ያስተላልፍ ጀመር። ታህሳስ 2 2006 ዓ ም ሶንግቲክ ከፓርቲና ከመንግሥት ከወታደራዊም ሥልጣናቸው ተነስተሃል ተባሉ። የፖሊት ቢሮ በጠራው የፓርቲ ጉባኤ ስብሰባም ሶንግቲንክ በተቀመጡበት ኃጢአታቸው ተዘረዘረ። መንግሥት ለመገልበጥ የፈለገ ጉቦኛ፣ የወሲብ ፊልም የሚያይና የሚያሰራጭ፣ የኪሙንን ሥልጣን አስገልሎ የኪም ሶንግን ትውልድ ለማቋረጥ የፈለገ፣ ከሴቶች ጋር የሚማግጥ፣ የመንግሥት ተቋም ለማዳከም የሞከረ ምን ያልተዘረዘረባቸው ኃጢአት አለ? ተዘረዘረ። ስለዚህ እጁ ተይዞ ፍርዱን ይጠባበቅ ተባሉ። ውርደታቸውንም ለመጨመር ከዚያው ስብሰባ ላይ የረገጡትን መሬት ለመርገጥ ይንቀጠቀጡላቸው ከነበሩት ጓደኞቻቸው ፊት እርሳቸውም የማሰርና የማጥፋት ሥልጣን እንዳላቸው በሚያውቁላቸው ጓደኞቻቸው ፊት ሁለት ወታደሮች ክንዳቸውን አንጠልጥለው ወሰዷቸው። በሰሜን ኮሪያ ተደርጎ በማይታወቅ ልማድ ከስብሰባ ተወስደው ታሰሩ። መግለጫም ተሰጠባቸው። ይህን ኪምልሶን ኪምጆንግ ጅግጅል ኦፊ ድርጎ ጆንያንን ኪምጆንግ ዶሪየ ሀንማም ሀንጥስሮ ጉጤ መንቾ ቼ우의 승인을 향하여 침착의 존진에 나아가는 በማግስቱ ልዩ ፍርድ ቤት ቀርበው ክስ ተመሰረተባቸው። ያን ዕለት ችሎት ሲቀርቡ በዳኞቹ ፊት ልጆቻቸው በካቴና ተጠፍረዋል። ወታደር አንገታቸውን ወደ ታች ደፍቆታል። መዋረዳቸውንና መቀጣጫነቱን ለማሳየት በሚመስል መልኩ በመንግሥት ጥብቅ ቁጥጥር በሚመራው ቴሌቪዥን ድርጊቱ ለሕዝብ ተላለፈ። ወታደራዊ ፍርድ ቤት በአስቸኳይ በሞት እንዲቀጡ ፈረደባቸው። ያን ዕለቱ መጋቢት 16 2006 በእህታቸው ልጅ ውሳኔ በጥይት ተደብድበው ተገደሉ። እርምጃው ልምድና ችሎታ የለውም ብለው የሚያስቡት ነባር ሹማምንት ለማስጠንቀቅ ሳይሆን አይቀርም ተብሎ ተገምቷል። ለአጎቱ ያልተመለሰ ማን ይተዋል እንዲባሉም ይሆናል። ይህም ሁሉ ሆኖ ጦሱ በተጠርጣሪው ወንጀለኛ ላይ ብቻ አላቆመም። በሰሜን ኮሪያ ከያትየው ከኪም ኢል ሱንግ ጀምሮ የተለመደ ቅጣት አለ። በተለይ በፖለቲካ ወይም መጥፎ ተብሎ በተለየ ወንጀል የሚቀጣ ዜጋ ብቻውን አይቀጣም። ልጆቹም፣ ሚስቱም፣ ወንድሞቹም፣ እህቶቹም፣ የቅርብ ዘመዶቹ ሁሉ አብረው ይገደላሉ ወይም ከገቡበት በማይወጡበት እስር ቤት ተወርውረው ዕድሜያቸውን ይጨርሳሉ። ሰሜን ኮሪያ አንዷት ተብለው በሚገመቱት 20,000 የእስር ካምፖቿ እስከ 3 ትውልድ እዚያው እስር ቤት ይቆያሉ። አያትየው ባጠፋው ጥፋት ታስሮ እዚያው የተወለደው ልጅ እዚያው እስረኛ ሆኖ እንዲሁ ሲዋለዱ ልጆቹ እስረኛ ሆነው መቀጠል እንጂ ነፃ መሆን ብሎ ነገር የለም። ስለዚህ ጃንግ ሶንግቲክ ያውቁት በነበረው የሰሜን ኮሪያ ቅጣት ራሳቸው ተቀጡበት። ሚስታቸው የፕሬዝዳንት ኪም ኡን አክስት ድርጊቱን በማውገዛቸው በመርዝ ተገደሉ። እህታቸው ኪው ሱንግና የኩባ አምባሳደር የነበረው ባሏ ጭምር፣ የማሌዥያ አምባሳደር የነበረው የወንድማቸው ልጅ፣ የእህታቸው ልጅ ከነ ልጆቹ ተገደሉ ወይም ደብዛቸው ጠፋ። የሰሜን ኮሪያ መሪዎች ቤተሰቡንም ወዳጆቹንም አሟጠው ይጨርሳሉ እንጂ ቂም የቋጠረ ተወላጅ መተው አይፈልጉም። አጎት ሱንግ ቲክም
ቤተሰቦቻቸውም ረዳቶቻቸውም ጭምር ተረሸሙ። ይህ ከሆነ በኋላ ከፍተኛ ወታደራዊ ምክር ቤት እንዲህ ያለ መግለጫ በቴሌቪዥን አስተላለፈ። የጃንግ ሱንግና የቡድኑ መወገድ የአብዮታችንና ፓርቲያችንን ከመቆሸሽ አድኖታል። የጠቅላይ ጦር አዛዣችንን ትዕዛዝ ለማይቀበሉት ሁሉ ሰራዊታችን ጨርሶ ምህረት አይኖረውም። ባለፈው ዓመት ማዜ የመከላከያ ሚኒስትሩ ታይዋን ያንግ ጂን የፕሬዝዳንት ኡን የግድያ ሴት ተመዘዘባቸው። የመከላከያ ሚኒስትሩ ከኢታማጆር ሹምነት ያሳደጓቸው ራሳቸው ኡን ናቸው። የአባታቸው ሚስጥረኛና የፒዮንግያንግ ጥበቃ ኃላፊ ነበሩ። አንድ ቀን ወታደራዊ ተቋማትን በሚጎበኙበት ጊዜ ታየባቸው በተባለ ጥፋት እጃቸው ተያዘ። ወዲያው 14.5 ሚሜ በሆነ ባለአራት አፈሙዝ ጸረ አይሮፕላን ጥይት በአስር ሜትር ርቀት ላይ ተደብድበው ተገደሉ ይላሉ። አስቡት፣ በዚያ ከባድ መሳሪያ በአጭር ርቀት ሲተኮስባቸው አጥንትና ስጋቸው ለምልክት እንዳይገኝ የተደረገ ይመስላል። በሰሜን ኮሪያ እዚያ የተገደሉ ሰዎች በመጨረሻ እሳት በሚተፉ ጥይቶች ቀሪ አጽማቸው ላይ ይተኮሳሉ። አመድ ሆኑ ማለት ነው። የጀኔራሉ አገዳደል ሕዝብ በተሰበሰበበት በመሆኑ ለደቡብ ኮሪያ ሰላዮች አልተደበቀም። ለመሆኑ ምን ጥፋት ቢገኝባቸው ነው የኮሪያን የኒውክለር ቦምብ የታጠቀ ጦር የሚያዙት ሚኒስትር የተገደሉ የተባለ እንደሆነ በይፋ የተነገረው ፕሬዚዳንት ኡን ወታደራዊ ሰልፍ በሚጎበኙበት ወቅት ሚኒስትሩ እንቅልፍ ይዟቸው በመታየቱና ፕሬዚዳንት ኡንንም ከፊታቸው አጎንብሰው ሳይሆን ወደ ኋላ ዞረው በማነጋገራቸው ነው ተብሏል። የደቡብ ኮሪያ የስለላ መስሪያ ቤትና ጋዜጦች ግን ይህን ምክንያት አይቀበሉም። ለእነርሱ ጀኔራሉ የተገደሉት ከዚያ ዕለት በፊት የመከላከያ ሚኒስትሩ የኡንን ትዕዛዝ ለመቀበል ተከራክረው ፕሬዚዳንቱን መልስ ስላሳጧቸው ነው ይላሉ። ምክንያቱ ምንም ሆነ ምን መከላከያ ሚኒስትሩ በተሾሙ በዓመታቸው በከባድ መሳሪያ ጥይት ተቦጫጭቀው መገደላቸው እርግጥ ነው። ኪም ጆንግ ኡን ከፍተኛና ነባር በሚባሉት ባለስልጣናት ላይ ጥርጣሬያቸው ስለበዛ እግር በእግር እየተከታተሉ ያጠፏቸዋል ይባላል። ጠቅላይ ኤታማዦር ሹሙ ጀነራል ራያንግ በደን ሀብት አጠባበቅ ላይ ስለተከራከሯቸው በሙስናና በፖለቲካ ቡድን በማቋቋም ወንጀል ተከሰው ከኃላፊነት ወርደዋል። ሚስታቸውና ልጆቻቸውም ከዋና ከተማዋ ከፒዮንግያንግ እንዲወጡ ተደርጓል። ይህን የመሳሰሉ የሹማምንት ቅጣት በርካታ ናቸው። የኪም ጆንግ ኡን ገዳይ መጥረቢያ የተሳለው በባለስልጣኖች ላይ ብቻ ሳይሆን በአርቲስቶችም ተማሩ በተባሉትም በሌሎች ዜጎችም ላይ ነው። በሰሜን ኮሪያ መጽሐፍ ቅዱስ ማንበብ፣ የወሲብ ፊልም ማየት፣ የደቡብ ኮሪያን ቴሌቪዥን መመልከት ወዲያው ያስገድላል። ደቡብ ኮሪያውያን ደግሞ መጽሐፍ ቅዱሱንም በኮሪያ የሚደረገውንም ግፍ የሚያሳዩ ፊልሞች በባሎን እያንጠለጠሉ በአየር ላይ ይለቃሉ። ከደህንነቱ ጥበቃ የተረፉት በድብቅ ይታያሉ ብሎ የደህንነት መስሪያ ቤቱ ይጠረጥራል። ስለዚህ ይፈትሻል። ያ የተገኘበት ወደ ሞት ይሸኛል። 12 የኪነት ባለሙያዎች ወሲባዊ የሚመስል ትርኢት አሳይተዋል፣ ባለባበሳቸውም ጭናቸውን አራቁተዋል ተብለው ቤተሰቦቻቸውና ሕዝብ በተሰበሰበበት በግንድ ላይ እየታሰሩ መገደላቸው በደቡብ ኮሪያ ጋዜጦች ተዘግቧል። ከእነዚህ ውስጥ አንዷ ድምፃዊ ሶንጎል የራሳቸው የኪም ኡን የቀድሞ ፍቅረኛ ነች ተብላ ትታማ ነበር። ይህ ድምፅ የዚያችው የኡን ፍቅረኛና የግድያ ሰለባ የሆነችው የሶንጎል ግድያውን ነገር እዚሁ ላቁ። መታወስ ያለበት ግን ኪም ኡን ዜጎቻቸውን በፈለጉት መንገድ ለማስገደል የመጀመሪያው አለመሆናቸው ነው። አባትና አያታቸውም እንዲሁ ያደርጉ ነበር። የኡንን የሚለየው ግድያውን ሰው በተሰበሰበበት ወይም በመግለጫ ማድረጋቸው። አባቶቻቸው ሲገድሉ በህመም ወይም በአደጋ ሞቱ ይላሉ እንጂ ምክንያቱን ለመንገር አይጨነቁበትም። ኡን ግን በግልጽና በአደባባይ በቴሌቪዥን ጭምር እያሳዩ መሆኑ እንደ አዲስ አሰራር ተቆጥሮላቸዋል። ባለሥልጣኑም ሆነ ወታደሩ ነገ በእኔ ይደርሳል ሳይል ዛሬ የተባለውን ግፍ ሲፈጽም ነገ በእርሱ ላይ ምን እንደሚደርስበት ለማየት አይኑን ይሸብባል። ይህ ደግሞ የአምባገነን ተከታዮችና አድናቂዎች ባህሪ ነው። እነ ምክትል ማርሻል ሱንግ ቲንክም የደረሰባቸው እንደዚሁ ነው።
ፕሬዝዳንት ኪም ጆንግ ኡን ህዝቡ ከራሱ አብልጦ የሚወዳቸው ይሰዋላቸው የተዘጋጀላቸው ናቸው እየተባለ በሰሜን ኮሪያ መገናኛ ብዙሃን እንደሚጻፍና እንደሚነገር መርሳት አይገባም። የመወደዳቸው ምክንያት ህዝቡ ከልጅነቱ ጀምሮ በሚጋተው ፕሮፓጋንዳ በዛት ይሁን ወይም በፍራቻ ነው የሚል ምክንያት መስጠቱ የየራሳችን ጉዳይ ይሆናል። የሰሜን ኮሪያ ህዝብ ግን የሚያንጸባርቀው ፀሐይ ተወዳጁ መሪ እያለ አንስቶ አይጠግባቸውም። እርግጥ እንዲህ ያለ የቁልምጫ ስያሜም ከአያታቸው ጀምሮ የተለመደ ነው። ኡንን የተለዩ የሚያደርጋቸው ከአባታቸው ይልቅ ከህዝቡ ጋር ለመደባለቅ ፍላጎት ማሳየታቸው ነው ይባላል። ኪም ጆንግ ኡን ለግለሰቦች ቤት ገብተው ከቤተሰቡ ጋር እንደ ባህሉ በመሬት ላይ ተቀምጠው ለማነጋገር ፈቃደኛ ናቸው። ህፃናትን፣ ወታደሮችን፣ ሴቶችን፣ ሽማግሌዎችን ሲያገኙ እየጨበጡ አብረዋቸው ፎቶ ይነሳሉ። ይህ መቼም ለሰሜን ኮሪያኖች እግዚአብሔር ከሰማይ ወርዶ ከማየት በላይ የሚደንቃቸው አጠገባቸው በመቆማቸው ብቻ እንባቸው እየወረደ ይዘላል። ከፈጣሪያቸውም ጋር የቆሙ ይመስላቸዋል። አንድ ጊዜ በአየር ኃይል ጀት አብራሪነት ሁለት ሴቶች ተመረቁ። ፕሬዝዳንት ኡን ራሳቸው ሁለቱም ሴቶች ፎቶግራፍ አነሷቸው። አብራዋቸውም ፎቶግራፍ ተነሱ። ያ ሲሆኑ አብራሪዎቹ የነበራቸው ደስታ የጸደቀች ነፍስ ወደ ገነት ስትገባ የምታሳየውን ደስታ ይመስላል እየተባለ የሚነገረን አይነት ነበር። ሲቃይዟቸው መናገር እስኪያቀታቸው እንባቸው እየወረደ ተርገፈገፉ። ፈጽመው በደስታ ሰከሩ። ቴሌቪዥኑም ህዝቡን የሚወድ መሪ ከሰማይ ወረደልን እያለ ይቀሰቀሰበት ገባ። ሌላ ጊዜ ደግሞ የባህር ኃይል መደብ እየጎበኙ ነበር። ከጉብኝቱ ፍጻሜ በኋላ ወታደሮቹ ስለ ጎበኟቸው በደስታ ጦፉ። ፕሬዝዳንቱ ጉብኝቱን ፈጽመው ጀልባቸው ላይ ገብተው ሲመለሱ እጃቸውን ለመጨበጥ ወታደሮቹ እየተንደረደሩ ከነደንብ ልብሳቸው በባህሩ ውስጥ ተዘፈቁበት። ጀልባዋን እየተከተሉ ወደ ጥልቀቱ ለመግባት አንታገድም አሉ። ራሳቸው ፕሬዝዳንቱን ተመለሱ የሚል እጅ ምልክት ባያሳዩአቸው ኖሮ ማንኛውም ኃይል ሊመልሳቸው የሚችል አይመስልም። ይህ የውዴታ መገለጫ ነው ተብሎ ይታመናል። አምልጦ ወደ ደቡብ ኮሪያ የገባ የሰሜን ኮሪያ ወታደር እንዲህ አይነት ውዴታ ምን የሚሉት ውዴታ ነው ተብሎ ሲጠየቅ ይህ ምን ያስደንቃል? ህዝቡ ኡንን የሚያያቸው እንደ ኢየሱስ ነው። ኢየሱስን ባህር ላይ የሚያይ ሰው ሰምጣለሁ ብሎ ወደ እርሱ ከመሄድ ይቀራል ሲል መልሶለታል። ሰሜን ኮሪያ ማለት እንዲህ ያለች አገር ናት። ፕሬዝዳንት ኡንም እንዲህ ያሉ መሪ ናቸው።